ፈተና በሁሉ ያለ ነው እና ፈተናው እንግዲያ ይሄ ባይኖር ኑሮ መቼ ወደ ፈተና አታግባን እንላለን። እንዲህ በቀን በቀን አይደለ በታች ነው ወደ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንዲሆነች እንዲሁም በምድር እንደሆነ ትሁንልን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን እንደ ይቅር እንደምንል፣ አቤቱ እስቲ ወደ ፈተና አታግባን። አይውላችሁ ይህ የዕለቱ ጸሎታችን፣ የዘወትር ጸሎታችን። በቀንችን 12 ጊዜ ደጋግሞ የጸለየ ከፈተና ይድናል ነውና፣ ይሄ ነው ያለው። እንግዲህ ልጆቻችን ሆይ ሁላችሁም ተግታችሁ ነግታችሁ ራሳችሁም ያው ይህን ምክር ሰምታችኋል። እናንተ ምሁራን ናችሁ፣ ሁሉን ታውቃላችሁ። ከፈተናው ከመከራው ከስደቱ ከውርደቱ እንዲያድነን አምላካችን ቅዱስ ፈቃዱ ይሁንልን። አሜን።